አሁን ደግሞ የምናልፈው ወደ ተከታታይ ትምህርት ነው። በተከታታይ ትምህርት አምዳችን የመሰረተ ሃይማኖት ትምህርት ጀምረንላችሁ ነበር። ባለፈው ሳምንት መምህራችን አቤል ስለ ሃይማኖት ምንነት ነግረውናል። ዛሬ ደግሞ የሃይማኖት ዓላማ ወይም ጥቅምን ያስረዱናል። እንከታተላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም አስራት ልጆች፣ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን ቆያችሁ? አሜን። በምሕረት በቸርነቱ ቅዱስ በሆነው ስፍራው ሰብስቦ ቅዱስ የሆነውን ቃሉ እንድንማር የፈቀደልን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ቀሪውንም ሰዓት ባርኮ ቅዱሶ የሰጠን ዘንድ የምንማረውንም ትምህርት ምስጢሩን ጥበቡን ገልጦ ያስተምረን ዘንድ የእርሱ ቅዱስ ፈቃድ ይሁንል። እንግዲህ ከዚህ በፊት በቀደመ ክፍለ ጊዜያችን ላይ እንዳየነው የመሰረተ ሃይማኖት መግቢያ የሆነውን ሃይማኖት ምንድን ነው የሚለውን ክፍል በተወሰነ መልኩ ለማየት ሞክረናል። በዛሬው ክፍለ ጊዜያችን ደግሞ የሃይማኖት ዓላማ ወይም ጥቅም ምንድን ነው የሚለውን ባጭሩ ለማየት እንሞክራለን። እግዚአብሔር አምላክ ሚስጥሩን ጥበቡን ገልጦ ያስተምረን ዘንድ የእርሱ ቅዱስ ፈቃድ ይሁንል። እንግዲህ ሃይማኖት እግዚአብሔርን ማመን ለእርሱም ደግሞ መታመን ነው ካለም በኋላ የሚነሳው ጥያቄ አንድ ሰው ታዲያ ሃይማኖት ለምን ያስፈልገኛል? ለምን ይጠቅመኛል? ብሎ ጥያቄ ሊያነሳ ይችላል። ስለዚህ ይህንን ደግሞ መመለስ ያስፈልጋል። ስለዚህ ሃይማኖት የመጀመሪያውና ዋነኛው ጥቅሙ ሰው በአርያውና በአምሳሉ የፈጠረውን እግዚአብሔርን የሚያውቅበት መንገድ ስለሆነ ነው። ይህ ማለት እንግዲህ በኦሪት ዘፍጥረት ላይ እንደምናገኘው እግዚአብሔር አምላክ የሰው ልጅ በመልኩ እንደ ምሳሌው አድርጎ ፈጥሮታል። ስለዚህ በመልኩ እንደ ምሳሌው አድርጎ የፈጠረውን አምላኩን የሰው ልጅ ሊያውቅ የሚችለው በሃይማኖት በመንገድ በመጓዝ ነው። በቀደመ ክፍለ ጊዜያችን እንደተማርነው ሃይማኖት የተሰጠችው ከራሱ ከእግዚአብሔር ዘንድ ነው ስላልን እግዚአብሔርን ለማወቅ ብቸኛው መንገድ በሃይማኖት ውስጥ መኖር፣ በንጽህና በቅድስና ውስጥ ማደግ ማለት ነው። በዛ መልኩ ነው እግዚአብሔርን ማወቅ የሚቻለው እንጂ ከሃይማኖት ውጭ በሆነው የሳይንሳዊ መንገድ የፍልስፍና ሀሳብና መንገድ እግዚአብሔርን ማወቅ ማግኘት አይቻልም። ስለዚህ የሃይማኖት ጥቅሙ እግዚአብሔርን ለማግኘትና እግዚአብሔርን ለማወቅ ነው ማለት ነው። እንግዲህ በአርያውና በአምሳሉ የፈጠረውን አምላኩን እግዚአብሔርን ማወቅ ስንል የሰው ልጅ በእግዚአብሔር መልክ የተፈጠረ ነው ወይም በእግዚአብሔር አርአያ የተፈጠረ ነው ስንል የመጀመሪያው እግዚአብሔር አምላክ በባህሪው ጌታ ገዢ እንደሆነ የሰውን ልጅ ደግሞ አዳምን ሲፈጥረው በጸጋ ገዢነት አክብሮ ነው የፈጠረው። እግዚአብሔር በባህሪው ቅዱስ እንደሆነ፣ ንጹህ እንደሆነ፣ የነጻ ፈቃድ አምላክ እንደሆነ በባህሪው የሰውንም ልጅ ደግሞ ሲፈጥረው በቅድስና ቀድሶ በንጽሐ ጠባይ ደግሞ አክብሮ ነው የሰው ልጅ የፈጠረው፣ እሱን አስመስሎ ማለት ነው። ከዛም ደግሞ ከፍ ሲል በስጋም በነፍሱም እግዚአብሔር እንዲመስል አድርጎ ነው የሰውን ልጅ የፈጠረው፣ እርሱን እንዲመስል አድርጎ ነው እግዚአብሔር አምላክ የፈጠረው። እንግዲህ በነፍሳችን ለባዊነት፣ ነባቢነት፣ ህያውነት፣ አዋቂነት፣ ተናጋሪነት ወይም ህያው መሆን ማለት ነው። እነዚህ ሶስቱ በእኛ በነፍሳችን ውስጥ እንዳሉ እግዚአብሔር አምላክ ስሉስ ቅዱስ አብ ወልድ መንፈስ ቅዱስም ለባዊ ነባቢና ህያው አምላክ ነው እግዚአብሔር አምላክ እና በዚህና በሌሎች ወደፊት በምናያቸው በምንማራቸው ርዕሶች የምንሸፍነው ይሆናል። በብዙ መልኩ ሰው እግዚአብሔር አምላኩን መስሎ በእሱ አርያና መልክ ነው የተፈጠረው። ስለዚህ ያንን አምላኩን ሊያውቅ የሚችለው በዚህ በሃይማኖት መንገድነት ነው ማለት ነው። እንግዲህ ይሄ የመጀመሪያው ሲሆን፣ በሁለተኛ ደግሞ የሃይማኖት ዓላማ ወይም ጥቅሙ ምንድን ነው ከተባለ ሰው ራሱን ማንነቱን ያውቅ ዘንድ፣ ተፈጥሮውን ያውቅ ዘንድ፣ የአቅሙን ውስንነት ያውቅ ዘንድ፣ ፍጡርነቱን ይረዳ ዘንድ፣ አጋዥ ረዳት የሚያስፈልገው መሆኑን ያውቅ ዘንድ ሃይማኖት ያስፈልጋል። ምክንያቱም እንግዲህ የሰው ልጅ ብቻ ሳይሆን ፍጥረት ሁሉ ከፈጣሪያቸው ከእግዚአብሔር ውጪ እሱ ከሰጣቸው በጸጋ ከሰጣቸው ህይወት ውጪ በራሳቸው ህያው ሊሆኑ አይችሉም። ህይወታቸው ራሱ እግዚአብሔር ነው። የሚረዳቸው ራሱ እግዚአብሔር ነው። መጋቢያቸው እርሱ ራሱ እግዚአብሔር ነው። ስለዚህ የሰው ልጅ በሃይማኖት ውስጥ መኖሩ ራሱን እንዲያውቅ እንዲረዳ፣ የአቅም ውስንነቱን አውቆ አጋዥ ረዳት እግዚአብሔር እንደሚሆንለት እንዲያውቅ
ሃይማኖት ያስፈልጋል። ይሄንንም እንግዲህ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ሲናገር እናገኛለን። ያለ እኔ ምንም ልታደርጉ አትችሉም ብሎ ቁርጥ አድርጎ ሲነግረን እናገኛለን። ስለዚህ ሕያው መሆንም መኖርም መስራትም መናገርም መማርም ማስተማርም መንቀሳቀስም መብላት መጠጣትም ይሄ ሁሉ በህይወት መኖርም በዘላለማዊ ህይወትም ደግሞ የሱን መንግስት መውረስም የምንችለው ከርሱ ጋር ስንሆን እንጂ በራሳችን ብቻችንን ቆመን ይሄንን ማድረግ አንችልም። ስለዚህ የሰው ልጅ ያለበትን የአቅም ውስንነት ረዳት እንደሚፈልግ ያውቅ ዘንድ ሃይማኖት በጣም ወሳኝና ጠቃሚ ነው ማለት ነው። ከዛ በተጨማሪ እንግዲህ ሰው ከሞተ ነፍስና ከደዌ ስጋ የሚድንበት ስለሆነ ሃይማኖት ያስፈልጋል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋለ ስጋቤው በዚህ ምድር ላይ በተመላለሰበት ወቅት ህሙማነ ስጋን በታምራቱ ህሙማነ ነፍስን ደግሞ በትምህርቱ ሲፈውስ እንደነበረ በወንጌል ተጽፎ እናገኛለን። ይሄ ማለት በሃይማኖት ውስጥ ሃይማኖታችን እርሱ ክርስቶስ ነው። ስለዚህ በሃይማኖት ውስጥ ከሰጋ ደዌያችን ከህመማችን እንድናለን፣ ፈውስን እናገኛለን። ግን በዋናነት ግን ከስጋ ፈውስ ይልቅ ከደዌ ፈውስ ይልቅ የነፍስ ድህነትን የምናገኘው በሃይማኖት ውስጥ ስንመላለስ። ምክንያቱም የነፍስ ድህነት ህያውነት የነፍስ መዳኗ ጤነኛ መሆኗ መንገዱ ራሱ እግዚአብሔር አምላክ ነው። ራሱ ነው እሱ ነው ህይወቷ። ስለዚህ ያንን የምታገኘው በሃይማኖት ውስጥ በመመላለስ ነው። ለዛ ነው በዚህ በማርቆስ ወንጌል በምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ያላመነ ግን ይፈረድበታል ብሎ ማመን እና መጠመቅ አምኖ ምግባር መስራት ባጭሩ የነፍስ ድህነትን እንደሚያስገኝ ይድናል ብሎ ይነግራል። ያላመነ ግን ይፈረድበታል። ይሄ ማለት የነፍስ ድህነትን አያገኝም ማለት ነው። የነፍስ ድህነትን አያገኝም። ስለዚህ ይህንን የነፍስ ድህነትን ልናገኝ የምንችለው በሃይማኖት ውስጥ እግዚአብሔርን በማመን ለእግዚአብሔር በመታመን በማመን በመጠመቅ ምግባር በመስራት በንጽህና በቅድስና ወደ እሱ በመቅረብ በሚስጥራት በሚስጥረ ቁርባን በሚስጥረ ንስሐ ውስጥ በመመላለስ በዚህ የነፍስ ድህነትን የስጋ ደዌን ፈውስንም ደግሞ ማግኘት እንችላለን። ስለዚህ አንዱ የሃይማኖት ጥቅም ይሄ ነው ማለት ነው። በተጨማሪ እንግዲህ የሃይማኖት ጥቅም ሰው የእግዚአብሔር ልጅ የመሆን ስልጣንን የሚያገኝበት ስለሆነ እንግዲህ በዚህ ምድር ላይ የሰው ልጅ ሊያገኘው የሚችለው ትልቁ ነገር እግዚአብሔር ከሚሰጠው የእግዚአብሔር ልጅነት በላይ ሊሆን አይችልም። በምድር ላይ ያለ ነገር ሁሉ ተሰብስቦ ዓለምን ሁሉ መግዛት ቢችል አንድ ሰው ከሱ ሁሉ የሚበልጥ የእግዚአብሔር ልጅነት ስልጣንን ማግኘት የሚተካከል ነገር የለም። ስለዚህ ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጅ የሆኑ ዘንድ ስልጣንን ሰጣቸው የሚል። ስለዚህ የእግዚአብሔር ልጅ መሆን ስልጣን ነው ማለት ነው። ይህ ስልጣን ደግሞ ዘላለማዊ ህይወትን የሚያሰጥ በምድርም በሰማይም ጸጋን የሚያጎናጽፍ ነው ይህ ህይወት። ስለዚህ ይህ ልጅነት ማለት ነው ስልጣን ተብሎ ተጠርቷል። በዚህ ምድር ላይ ሊተካከለው የሌለ ስልጣን የእግዚአብሔር ልጅ ሆኖ መገኘት ነው። ስለዚህ ያንን እንግዲህ የምናገኘው በሃይማኖት ውስጥ ስለሆነ የእግዚአብሔር ልጅ በመሆን ዘላለማዊ ህይወትን ገንዘብ የምናደርግበት ከመንግስቱ የምንካፈልበት ከእሱ ጋር የምንኖርበት መንገዱ ሃይማኖት ነው። ስለዚህ ይህንን ስልጣን ይህንን ልጅነት እናገኝ ዘንድ ሃይማኖት ብቸኛው መንገድ ነው ማለት ነው። ብቸኛው መንገድ ነው። በተጨማሪም ሰው ከኃጢአት ከሰይጣን ግዞት ነፃ የሚወጣበት የሚድንበት ስለሆነ ነው የሃይማኖት አስፈላጊነት። እንግዲህ ሰው በሃይማኖት ውስጥ ሲኖር ቢበድል እንኳን መድኃኒቱ እዛው ሃይማኖት ውስጥ ይገኛል። ይህ ምንድን ነው? የኃጢአት መድኃኒቱ ሚስጥረ ንስሐ፣ ንስሐ መግባት፣ ኃጢአትን ለካህን ምናዘዝ፣ ከዛም ደግሞ የጌታን ቅዱስ ስጋ ክቡር ደም መቀበል፣ ይህ መድኃኒቱ ነው። ስለዚህ በሃይማኖት ውስጥ የሚኖር ሰው በኃጢአት በሽታ እንኳን ቢያዝ ፈውሱ በእጁ ነው ያለው። ንስሐ በመግባት ስጋው ደሙን በመቀበል ይድናል ማለት ነው። ስለዚህ ከኃጢአት የምንድነው በዚህ ሃይማኖት ውስጥ ስንሆን ነው። ከዚህ ሃይማኖት ውስጥ ውጭ ሆነን ግን ንስሐም አይኖረንም፣ በሚስጥረው ቁርባንም ድህነትን ልናገኝ አንችልም፣ የኃጢአት ስርየትን ልናገኝ አንችልም ከሃይማኖት ውጭ ሆነ። ስለዚህ ሃይማኖት ይህንን ገንዘብ እንድናደርግ ይረዳናል። ከሰይጣን ግዞትም ነፃ የምንወጣው በሃይማኖት ነው። እንግዲህ ሃይማኖታችን ራሱ ክርስቶስ ነው ስላልን
ከሰይጣን ደግሞ የምንድነው ከሱ ግዞት ከሱ ባርነት የምንድነው በክርስቶስ በእግዚአብሔር አምላክ አማካኝነት ነው። ስለዚህ አንን ደግሞ ክርስቶስን እናገኘው እግዚአብሔርን እናገኘው ደግሞ በሃይማኖት ውስጥ ነው። ስለዚህ ሃይማኖት ዋናው ጥቅም ከአጢአት ለመዳን ከሰይጣን ግዞት ለነጻ ለመውጣት ትልቅ ጥቅም አለው ማለት ነው። በስተመጨረሻም እንግዲህ ሰው በህይወቱ በኑሮ ሁሉ ፈጣሪው እግዚአብሔርን ደስ የሚያሰኝበት በዚህም ከገቡ መውጣት ካገኙ መውጣት ማጣት የሌለባትን ዘላለማዊት መንግስት የሚወርስበት ሃይማኖት። ይህ ማለት እንግዲህ በሃይማኖቱ ስንኖር ባሪያው በአምሳሉ የፈጠረንን እግዚአብሔርን ደስ የምናሰኝበት። እንደው በዚህ በዕብራውያን መልእክት ምዕራፍ 11 ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ ሰው እግዚአብሔርን የፈጠረውን አምላኩን ደስ ማሰኘት የሚችለው በሃይማኖት ውስጥ በመሆን ነው ማለት ነው። በሃይማኖት ውስጥ ሆኖ በጾም በጸሎት በስግደት በመጽዋት ከሚስጥራት በመሳተፍ በሚስጥረ ንስሐ በሚስጥረ ቁርባን ከዛም ደግሞ ትሩፋትን በማድረግ በንጽህና በቅድስና ህይወት በመኖር ውስጥ እግዚአብሔርን ደስ ያሰኛል። እሱን በማመን ለሱም በመታመን ይህንን ማግኘት የምንችለው አምላካችንን ደስ ማሰኘት የምንችለው በሃይማኖት ውስጥ ስንኖር። በተጨማሪም ደግሞ ካገኙ ማጣት ከገቡ መውጣት የሌለባትን ተስፋ የምናደርጋትን መንግስተ ሰማያትን ዘላለማዊ ህይወትን ከክርስቶስ ጋር የምንኖርበትን ያንን ፍጹም ሰላም ፍጹም ደስታ ፍጹም ፍቅር ያለበትን ያንን ዘላለማዊ ህይወትም ደግሞ የምናገኘው በዚህ ሃይማኖት ውስጥ ስንኖር። ስለዚህ እንግዲህ ሃይማኖት ጥቅሙን ባጭሩ ይህንን ያክል ማየት እንችላለን። ጠቅለል አድርገን ለመሰብሰብ ያክል ሃይማኖት እንግዲህ እግዚአብሔርን ደስ የምናሰኝበት የእግዚአብሔር ልጅ የመሆን ስልጣንን ገንዘብ የምናደርግበት ይህንን ስልጣን ደግሞ በምድር የሚተካከለው ምንም አይነት ነገር የለም። የእግዚአብሔር ልጅ ከመሆን በላይ ስልጣን ጸጋ የለም። ስለዚህ ያንን የምናገኝበት ከሞተ ነፍስና ከደዌ ስጋ የምንድንበት እንዲሁም ደግሞ የፈጠረንን እግዚአብሔርን በሃይማኖት ውስጥ ሆነን የምናቅበት ነው። ስለዚህ ሃይማኖት እነዚህ ጥቅሞች አሉት ማለት ነው። ለዛሬ ይህን ያክል ከተነጋገርን በቀጣይ ክፍለ ጊዜ ደግሞ ስንገናኝ የሃይማኖት ዋና መሰረቶች የምንላቸውን መመሪያዎች የእምነታችን መመሪያዎች የምንላቸውን መሰረቶች የምንላቸውን ደግሞ ሶስት ነጥቦች እንነጋገራለን። እግዚአብሔር አምላክ የሳምንት ሰው ይበል። ተመልካቾቻችን ከትምህርቱ ተመልሰናል። ላስተማሩን ለመከሩን ለመምህራችን አቤል ቃልዮትን ያሰማል። አሜን።